ከልጅነት ፍቅር አንድ ይጣብታ በሰላላው መንገድ የትየለለ እግር እንደ ሊጥባቦካው ጻዳ ጣትሽን ጉድፍ እንዳይነካው ማጡን እየዘለልሽ ዳጥ ዳጡን ያለብሽ ጤዛ ይወረረው ዛፍ እየተደገፍሽ ትንሽ ስትመጪ ብዙ ስታዘግሚ ሁለቴ ተራምደሽ አስሬ ስትቆሚ የተላከ ህፃን አስቆመሽ ስትሰሚ እኔ ስናፍቅሽ እኔ ስጠብቅሽ እንደ ጉድ ተውቤ ላማለልሽ ጥሬ በጆንትራ ዘይቤ ጠጉሬና በጥሬ ጅማት እያጠበቅኩ ጅማት እያላለሁ የገዛ ከንፈሬን ቀርጥፌ እየበላሁ ስጠብቅሽ በጣም ምስልሽ ነው እንጂ አካልሽ አልመጣም ባይኖቼ ስፈልግ መስኮት ከፍትና ሌላ ነው የሚያልፈው በሰፊው ጎዳና ያው ገጣባ አህያ ያቻት ድኩም በቅሎ በግየ ጎተታ አለፈ ቆለኛ ቅርጫት ያጎበጣት ሚስቱን አስከትሎ ያውና ዳደግ መንገዳር የተኛ የተጎነጎነ የሳር አምባር መስሎ ባይኖቼ ሳማትር መስኮት ከፍትና ሌላ ነው የሚያልፈው በሰፊው ጎዳና ሁሉም ተለውጦ ያገጣባ አህያ ጸጉር አቆጥቁጦ ያቺ ድኩም በቅሎ ሰጋር ፈረስ ቀድማ ቆለኛው ሰውዬ ሙክት በጉን ሽጦ ለሚስቱ ነጭ ሻሽ ለሱ ሸራጫማ በትርፉ ሸምቶ ሁሉም ከሄደበት ቀንቶት ተመልሶ ሁሉም ከድቀቱ በወግ ተፈውሶ እኔ ብቻ ቀረሁ መንገድሽ ረዝሞ በሐሳብ እያሳጠረሁ አንቺን እየናፈኩ አንቺን እየጠበቅኩ ጅማት እያላለሁ ጅማት እያጠበቅኩ